የደራሲያ ማህበር በቃና ቴሌቪዥን ላይ ተቃውሞ አላቀረብኩም አለ። የኢትዮጵያ ደራሲያ ማህበር በቃና ቴሌቪዥን ላይ ተቃውሞ እንደሌለው ገልጾ ከኪነጥበብ ሙያ ማህበራቱ የሚቀርቡ ተቃውሞዎች የሳንሱር ባህሪ ያላቸው በመሆኑ አልደግፈውም ብሏል። ባለፈው ሳምንት የተለያዩ የኪነጥበብ ማህበራት የቃና ቴሌቪዥን 70% ወደ አማርኛ ቋንቋ የተተረጎሙ የውጭ ፊልሞችን አሰራጫለው ማለቱን በመቃወም መግለጫ መስጠታቸውን ያስታወሰው ማህበሩ በመግለጫው ላይ የደራሲያ ማህበሩ ተወካይ የተገኙት በጣቢያው ላይ ተቃውሞ ለማሰማት ሳይሆን መግለጫውን ለመከታተል መሆኑን ፕሬዝዳንቱ ዶክተር ሙሴ ያቆብ ለአዲስ አድማስ አስረድተዋል። እነ ባሉ ግርማን የመሳሰሉ ጻፍት በሳንሱር ምክንያት የህይወት መስዋዕትነት ጭምር መክፈላቸውን የጠቆሙት ዶክተር ሙሴ ማህበሩ ይህንን መርህ በማስጠበቅ የኪነ ጥበብ ስራዎችን የማገድና የማሳገድ ስራ ውስጥ አይገባም ብለዋል። የሳንሱር ባህሪ ላላቸው ጉዳዮችም ድጋፍ አይሰጥም ሲሉ አክለዋል። የቴሌቪዥን ፕሮግራሞቹን ተመልክቶ መፍረድ ያለበት ህዝብ ነው ያሉት ፕሬዝዳንቱ ማህበሩ በዚህ ጉዳይ እጁን አያስገባም፣ የሳንሱር ባህሪ ያላቸውን አመለካከቶችም አይቀበልም ብለዋል። የኢትዮጵያ ፊልም ፕሮዲውሰሮች፣ የቲያትር ባለሙያዎች፣ የሙዚቀኞችና የሰዓሊያን ማህበራት እንዲሁም አላቲኖስ የፊልም ሰሪዎች ማህበር በጋራ በሰጡት መግለጫ ቃና ቴሌቪዥን የሚያስተላልፈው ፕሮግራም የአገሪቱን የሲኒማ ጥበብ አደጋ ላይ የሚጥልና የባህል ወረራን የሚያስፋፋ ነው በማለት መንግስት ህጋዊ እርምጃ እንዲወስድ መጠየቃቸው አይዘነጋም ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።